ክቡራን ተመልካቾቻችን እንደምሰነበታችሁ። ይህ የሳምንታዊ የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬ መርሃ ግብራችን ከሁለት የስራ ባልደረቦች ጋር ውይይት እናደርጋለን። እንድትከታተሉን እንጋብዛለን። እንግዲህ ዛሬ በመንዋይበት ርስ ጉዳይ ላይ ሁለቱ የስራ ባልደረቦች የዜናና ወቅታዊ ክፍል ሐላፊ መምህር ማርቆስ ተበቃና እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በህትመት ሚዲያው 75 ዓመት ያስቆጠረው የዜና ቤተክርስቲያን ዋና አዘጋጅና እንዲሁም በዜናና ወቅታዊ ክፍል አባል በመሆን እየሰሩ ያሉት መጋቢ ምስጢር ሳሉ አድማሱ ጋር ቆይታ እናደርጋለን። እንድትከታተሉን ጋብዛለን። መልካም ቆይታ። እንግዲህ እንኳን ወደ ዝግጅት ክፍላችን እንኳን ደህና መጣችሁ። በዛሬው ወቅታዊ ጉዳይ ላይ የምንወያይበት ርዕሰ ጉዳይ እንግዲህ እኔ ሶስት ጉዳይ ነው ያስኩት፣ እናንተ የምትጨምሩበትም ካለ ትጨምራላችሁ። እንግዲህ አሁን በጾመ ፍልሰታ የመጀመሪያው ጾመ ፍልሰታን በተመለከተ ነው የምንነጋገረው። ጾመ ፍልሰታ እንግዲህ አሁን ወደ ሁለተኛውን ሱባኤ ይዘናል፣ ወደ ማጠቃለያውም እየተቃረብን ነው እና ጾመ ፍልሰታ እንዴት ነበር? እንዴት አለፈ? ምን አስተዋልን እዛ ላይ የሚል እንደው ከመምህር ማርቆስ ልጀምርና መምህር ማርቆስ እዚህ ላይ የታዘብከው ያየኸው ነገር ካለ። አመሰግናለሁ መምህር ጌታቸው። የፍልሰታ ጾም አሁን ማጠቃለያው ላይ ደርሰናል ማለት ነው። እንግዲህ ስንጀምረው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እርሰ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰጡት መመሪያ ትምህርትና መግለጫ ነበር ጾሙን የጀመርነው። ቅዱስነታቸው መመሪያ አስተላልፈው ነበረ፣ ምእመናን እንዴት ማሳለፍ እንዳለባቸው። ያን ተከትሎም በየአድባራቱ በስርዓተ ቤተ ክርስቲያን ደመቅ ባለ ሁኔታ ጾሙ በትክክል ከሌላ ጊዜ በበለጠ ሁኔታ ምእመናን የተሳተፉበት አገልጋዮች የተሳተፉበት ሆኖ ነው ያሳለፍ ነው። ብፁዓን አበው ሊቃነ ጳጳሳትም ሀሳብ ሲሰጡ ነበረ። ስርዓተ ቤተ ክርስቲያኑ በተለይም ምስጋናው፣ የሌሊቱ ሰዓታቱ፣ ማህሌቱ፣ ቀንም እንደዚሁ ትርጓሜው፣ ቅዳሴው፣ ስብከቱ በተጠናከረ መልኩ በተለይ በአዲስ አበባ ሀገረ ስብከት ባሉ አድባራት ዳሰሳም ነበረ፣ በተጠናከረ መልኩ ቀጥሏል። እንግዲህ በዛ ውስጥ ያየናቸው ብዙ ነገሮች አሉ። ለምሳሌ ጾምም ስናስብ ይቅርታን እናስባለን። ምጽዋት፣ ጸሎት እነዚህ የማይለዩ ናቸውና ምእመናን በዚህ መንፈስ ውስጥ ነበር ያሳልፉት። አንዳንድ ምእመናንም እንደገለጹት ሌላ ጊዜ በዘልማድ ወይም ለራሳችን አይነት አድርገን ነበር ጾሙን የምንከታተለው ወይም ሱባኤውን የምንካፈለው። ዘንድሮ ግን በሀገራችን ከተከሰተው ችግር አንጻር በተለያዩ አካባቢ መፈናቀል አለ፣ ስደት አለ፣ የጦርነት አዋጅም አለ እንደዚሁና ይህንም በማሰብ ሀገሪቷ ሰላም እንድትሆን ቤተ ክርስቲያናችንም ሰላም እንድትሆን በበለጠ በመለመን በጸሎት በማቅረብ እንዳሳለፉት ምእመናንም በየቦታው በነበረን ቅኝት ዳሰናል። እኛም እንዳየነው በብዙ መልኩ ከሌላ ጊዜ በተለየ ሁኔታ በጽሞና ያሳለፉበት ፍልሰታ ጾም ሆኖ አግኝተነዋል። እንግዲህ አሁን ወደ መጠናቀቁ በዚህ ሁለት ቀናት ይጠናቀቃል ማለት ነው። ይህን ነው የተመለከትኩት። ጥሩ መምህር ማርቆስ አመሰግናለሁ። መጋቢ ምስጢርስ እንደው በዚህ በጾመ ፍልሰታ ላይ ምን ይላሉ? እንደሚያስታውሱት በእንጦጦ ሀመረኖ ኪዳነ ምሕረት ገዳም በተለያየ ቦታም በሚዲያችን ሰፊ የዘገባ ሽፋን ሰጥተን የሰራንበት ነው። ከዛ ውጭም ደግሞ እርሶም በተለያየ ቦታ ተዘዋዝረው እንደዘገቡት ምእመናን የሰጡት አስተያየቶች አሉ። በተለይ ከዚህ ከጾመ ፍልሰታ ጋር ተያይዞ ከሌላው ጊዜ ለየት ያሉ አስተያየቶችም ያገኘንበት ወቅት ነው እና እንደው ምን ታዘቡ? ምን ይላሉ? በተለይ ከዚህ ከፍልሰታ ጋር ተያይዞ። እሺ፣ አመሰግናለሁ መምህር ጌታቸው። እንግዲህ ጾመ ፍልሰታ እጅግ በጣም የምትወደድ ጾም፣ ስርዓቱም በከፍተኛ ትጋት ምእመናን የሚከታተሉት በፍላጎት የሚከታተሉት ነው። እንግዲህ በጾመ ፍልሰታ ለማርያም ብዙ አገልግሎቶች እናስታውሳለን። አገልግሎቶች ማለት ከሌሊቱ ክፍለ ጊዜ ጀምሮ ማለት ነው። ሌሊት በሰዓታት ካህናቱ ንኢ እያሉ ሲያመሰግኑ ያድራሉ።
ጧትም እንደዚሁ ሳይቋረጥ ውዳሴ ማርያም አንድምታው ኪዳኑ ከዛም ደግሞ ይህ አገልግሎት ሳይቋረጥ ነው ስርዓተ ቅዳሴው ይቀጥላል። አሁንም ደግሞ ሳይቋረጥ የማታው ምህላው ወንጌሉ ይቀጥላል። ይሄ ማለት በጾመ ፍልሰታ ለማርያም የሚደረሰው ቃል እግዚአብሔር 24 ሰዓት ያለማቋረጥ ነው ማለት እንችላለን። ሶስት ነገሮችን ለማስተዋወስ ፈልጋለሁ። እንግዲህ በአጠቃላይ ስንመለከት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ደንብና ስርዓት መሰረት በመላው ሀገራችን በገዳማቱም በአድባራቱም በውጭም ዓለም ሳይቀር ማለት ነው፣ በሰሜን አሜሪካም በአውሮፓም በአፍሪካም ጭምር በተመሳሳይ ሱባኤው ስርዓቱ ይከናወናል። በተለይ ወደዚህ ወደ አዲስ አበባ መለስ ስንል በዋናነት የምንመለከተው በዚህ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖትና በርካታ ብፁዓን ሊቃነ ጳጳሳት በሚገኙበት ያው ሱባኤው ሲመራ ቆይቷል። እንግዲህ መምህር ማርቆስ እንደተናገሩት ወደ መጨረሻው ላይ ነው እንግዲህ የምንገኘው። ሌላው በጣም የምናስታውሰው የሚዲያችን በአጠቃላይ በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም የነበረውን ተሳትፎ ነው። በዛ ሂደን የሚጾሙ ወይም ደግሞ ሱባኤ ይዘው እዛው እያደሩ በአውደ ምሕረቱ ላይ ድንኳን ተክለው እዛው እያደሩ እየዋሉ ሱባኤ የገቡ ምእመናንን አነጋግረናል። እነዚህ ምእመናን በዘንድሮ ዕለት ሌት የሚያደርገው የዘንድሮውን ሱባኤ እንደነገሩን ማለት ነው፣ እስካሁን ድረስ ለራሳችን ነበር የምንጸልየው። አሁን ግን አንደኛ ሀገራችን በሰላም ችግር ላይ በመሆኗ ስለ ሰላም እንወያያለን፣ እንጸልያለን፣ ምህላ እንይዛለን ብለውናል። እንደዚሁም ደግሞ ያው እንደሚታወቀው የዓለም ወረርሽኝ የሆነው ኮሮና ቫይረስን በተመለከተ እንደዚሁ በሱባኤ እንደሚታገሉ ነው። በዚህ ላይ ሳናነሳው የማናልፈው ደግሞ በጣም የሚገርመው በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም 15 ወይም 16ቱንም ቀን የወንጌል አገልግሎት ይሰጣል። ይህ የወንጌል አገልግሎት ስፖንሰር ያደረገው አንድ ወንድማችን ቴዲ የሚባል ወንድማችን ነው። ምናልባት ስሙን መግለጽ ትንሽ እንዳይከብድ እንጂ ምክንያቱም በስውር ነው እግዚአብሔርን እያገለገለ ያለው። ነገር ግን ዋጋውን በግልጽ ይከፍለዋል እና እሱ ስፖንሰር እያደረገ ታዋቂ መምህራንን ከአዲስ አበባ ከሌላም ከክፍለ ሀገርም ጭምር በማስመጣት ማታ ማታ የሚካሄደው የወንጌል ስብከት ከፍተኛ ድርሻ ያለው ነው። ይህንኑም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የብዙሀን መገናኛ በየቀኑ እየሄደ እየተከታተለ እየዘገበ በመላው ዓለም ለሚገኙ ማህበረ ምእመናን እያዳረሰ ነው እና ይህንን ነው የኔ የማስታውሰው። እንግዲህ ሁለታችሁም እንደተናገራችሁ ትክክል ነው። ጾመ ፍልሰታ ላይ ይህንን ነው የተመለከት ነው። በተለይ አንዳንድ ቃለ መጠየቅ ያደረግንላቸው ከህፃናት እስከ አረጋውያን ድረስ በአብዛኞቹ አስተያየት ሲሰጡ ነው የነበረው። ምንድን ነው? ስለ ሰላም ነው፣ ስለ ሀገራችን። አገሪቷ በተከሰተበት ይሄ የምንሰማው ዜናዎች በሙሉ የሚያስፈሩ የሚያስደነግጡ ስለሆኑ በዛ ዙሪያ ነው ጸሎት የምናደርገው የሚል ነው። ትክክል ነው። በጾም ወቅት ጸሎት ማድረግ ከእያንዳንዱ ክርስቲያን ይጠበቃልና በተለይ እንደተመለከት ነው ተዟዙረን ጠንከር ያለ ክረምቱ ብርዱ ሳያሰቀቃቸው ነው እና እዛ ቦታ እንጦጦ ሐመረ ኖህ ሆነው ጸሎት ሲጸልዩ ያየ ናቸው። ይህም እንግዲህ ለቤተ ክርስቲያንም ለሀገራችንም ትልቅ ለውጥ ያመጣል ብለን የምንጠብቀው ነው ማለት ነው። ምናልባት ከዚሁ ጋር ከክብረ በዓል ጋር ተያይዞ መምህር ማርቆስ የምትጨምረው ካለ እድሉን እሰጣለሁ። አለዛ ደግሞ ወደ ደብረ ታቦር በዓል በተመለከተ እስቲ እሱንስ ደብረ ታቦር ላይ ምን አዲስ ነገር አለ? እንደገና ደግሞ በድርጅታችንም ለመጀመሪያ ጊዜ ይመስለኛል እና እስቲ እሱንም ግለጸው። መልካም። እስቲ በዚህ ላይ የምጨምረው ምንድነው፣ አሁን የፍልሰታ ጾም እያጠናቀቅን እንገኛልና ያው ጾሙ ስንፈታ እንግዲህ ፍቺ አለ ማለት ነው። ከዛ ጋር በተያያዘ ሀሳቦችም አጽንኦትም ለመስጠት ነው። እንደምናየው በባለፈው ጾሙ ሲጀመርም እንዳነሳ ነው በከተማችን ብዙ ነዳያን እናያለን፣ በየጎዳናው ወድቀው እናያለን።
በጣም ችግር ላይ ወደቁ ህፃናት ዳቦ የሚለምኑ ህፃናት አሉ። በጣም እናቶች አባቶች በጣም በሚያሳዝን ሁኔታ ከተማው ላይ ምናየው ነገር አለና አሁን በጾም ላይ የነበረው ምጽዋቱ እንደዚሁ አሁን ቢቀጥል ፍቺው ላይ ማለት ነውና ምጽዋት ነው ትልቁ ነገር። አባቶችም እንደሚናገሩት ከምጽዋት ከራስ ቆርሶ የራስን ድርሻ ለሌላ መስጠት የሚያክል ነገር የለምና ምጽዋቱ ላይ አሁንም ከፍስኩ ጋር በተያያዘ አሁንም ባይተው ማጾሙ ቢያልፍም የጾሙን ስራ ግን መቀጠል እንዳለበት ነው አባቶችም እናገሩት። የ15 ቀን ስራ ብቻ ሳይሆን አመቱ ሙሉ የምንከተለው ጉዳይ ነውና እሴቱ መቅረት የለበትም የሚል ሐሳብ ለመስጠት ነው እዚህ ላይ ለመጨመር ነው። ሌላው አንድ በዚህ ሳምንት እንግዲህ በማጠናቀቂያው አካባቢ ያው አሳዛኝ ጉዳይ ተከስቷል። ከዚህ ከክረምቱ ከዝናብ እና ከጎርፍ ጋር በተያያዘ ሳር ቤት አካባቢ ወገኖች ተጎድተዋል፣ የሞቱ ወገኖችም አሉና ይህ እንዳሳዛኝ ሁኔታ ምንነት በዚህ በፍስታ ጾም ተከስተ ብዬ ማነሳው በተለይ በዚህ በከተማው ላይ ማለት ነው። እንግዲህ ለተጎዱ ወገኖቻችንም መጽናናትን፣ ለሞቱ ወገኖች ቤተሰቦችም መጽናናትን መመኘት ትፈልጋለሁ። ጥሩ። እስቲ ወደ ደብረ ታቦር እንሂድ። እንግዲህ ደብረ ታቦር ክብረ በዓል ከቤተ ክርስቲያን ከምናከብረው አበይት በዓላት አንዱ ነው። መጋቢ ምስጢር ደግሞ ከዚህ በፊት ደብረ ታቦር የሚከበርበት ቦታ ድረስ ሄደው በዓሉንም አክብረዋል። ከዛ ውጭ ደግሞ ቦታውንም ተመልክተዋል። ና እንደው ታሪኩ ከቦታው ጋር ምን ያህል የተስማማ ነው? እንደው እስቲ እዛ ቦታ ላይ ምን ተመለከቱ? ከታሪኩ ጋር አያይዘው የሚገልጹልንም ካለ እሱን ላስቀድምና ወደ መምህር ማርቆስ እመጣለሁ። እሺ፣ አመሰግናለሁ መምህር ጌታቸው። እንግዲህ እንደተባለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወይም ደግሞ ክብረ መለኮቱን ግርማ መለኮቱን የገለጸበት ተራራ በእስራኤል በሰሜኑ ክፍል የሚገኝ ነው። እግዚአብሔር ፈቅዶልኝ አንድ 5 ጊዜ እዛ ተራራ ላይ ደርሻለሁኝ፣ ሰግጃለሁኝ። እናንተም ሁላችሁም ይህንን የኔን እድል እንደምታገኙ ተስፋ አደርጋለሁኝ። እንግዲህ የደብረ ታቦር ተራራ የዚህ ታሪክ መነሻ ነው። በሐዲስ ኪዳን ጸሐፊዎች የሐዲስ ኪዳን ጸሐፊዎች ማለት ማቴዎስ፣ ማርቆስና ሉቃስ እንደዚሁም ደግሞ ቅዱስ ጴጥሮስ በመልእክቱ ቅዱሱ ተራራ ብሎ ይጠራዋል። ማቴዎስ፣ ማርቆስ፣ ሉቃስም ረጅም ተራራ ብለው ነው የሚጠሩት። ደብረ ታቦር የሚለው በሐዲስ ኪዳን ላይ አልተጠቀሰም። ነገር ግን በብሉይ ኪዳን መዝሙር 88 ቁጥር 9 ላይ ነቢዩ ዳዊት ታቦር ወአርሞንየም በስመ ዚአከ ይትፌሱ፣ ታቦርና አርሞንየም በስምህ ይደሰታሉ በማለት ነቢዩ ዳዊት አስቀድሞ በትንቢት የገለጸው ቅዱስ ተራራ ነው። ከኢየሩሳሌም ማለት ከቅድስት ሀገር ኢየሩሳሌም በሰሜኑ የእስራኤል ክፍል የሚገኝ በ260 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከገሊላ ባህር ደግሞ በ10 ኪሎ ሜትር በምዕራቡ አቅጣጫ ላይ የሚገኝ ቅዱስ ተራራ ነው። እንግዲህ ነቢዩ ዳዊት ታቦርና አርሞንየም በአንተ ስም ይደሰታሉ ብሏል። በቤተ ክርስቲያናችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ታቦርና አርሞንየም በአንድምታ ኤልያስና ሙሴን ይጠቅሳሉ። ታቦር የተባሉ እና አርሞንየም የተባሉ እነሱ ናቸው ብለው በምስጢር አምጥተዋቸዋል። ነገር ግን ወደ መጽሐፍ ቅዱስ ሀሳብ ደግሞ መለስ ስንል ታቦር ተራራና አርሞንየም ይተያያሉ። ማዶ ለማዶ የሚተያዩ ተራሮች ናቸው። ታቦር ያው ትንቢቱ የተፈጸመበት ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ሐዋርያት ከአዲስ ኪዳን ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ረጅም ተራራ ወጣ ይላል። እንደገናም ደግሞ ከብሉይ ኪዳን ከመቃብር ሙሴን ከብሔረ ሕያዋን ደግሞ ኤልያስን በመጥራት በዚያ ላይ ብርሃነ መለኮቱን አሳይቷል። አርሞንየም የሚባለውም በዚህ አጋጣሚ ቢነሳ በጣም ደስ ይለኛል። አርሞንየም ተራራ ማንኛውም ጎብኚ መጎብኘት አይችልም። ምክንያቱም የእስራኤል መንግስት የጦር ዋና ማዕከል የሆነ ነው። ቀደም ሲል ከ50 ዓመት በፊት የሶሪያ ግዛት የነበረ ሲሆን በስድስቱ ቀን ጦርነት እስራኤል ከሶሪያ የማረከችው ተራራ ነው። በረዶ ያለበት በበረዶ በመንሸራተት ስፖርት የሚሰሩበት ከበረዶ ክምችት ብዛት የተነሳ በረዶ የቀለጠ ወደ ገሊላና ወደ ዮርዳኖስ ባህር የሚጨመርበት ትልቅ ተራራ ነው። ትንቢትም የተነገረለት ነው። በሌላ መንገድ ብዙ ስሞች አሉት። ከነዚህ ስሞች አንዱ
በዘዳግም ምዕራፍ 3 ላይ እንደተገለጸው አርሞኒየም ሳኔር ተብሎ ተጠቅሷል። ጠቢቡ ሰሎሞን ደግሞ ስለመቤታችን ስለቅድስት ድንግል ማርያም በተናገረበት ጠቢቡ ሰሎሞን ጠቅሶታል። ቅዱስ ያሬድም እምርሰ ሳኔር ወኤርሞን ብሎ ስለመቤታችን እምግበበ አናብስት ወማደባረ አናብርት የአንበሶች የጉርጓድ የነብሮች ተራራ እንግዲህ አንበሶች ነብሮች የሚባሉት እነ ዳዊት እነ ሰሎሞን ናቸው። እንደዛ አርጎ በምስጢር ያመጣው ተራራ ነው። እንግዲህ ይህ ታሪክ የተፈጸመው በዚያ አካባቢ ነው። በጣም የሚገርመው መምህር በሰሜኑ እስራኤል ክፍል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ገዳም የላት ማለት እንችላለን። በሌሎቹ አቅጣጫዎች በሁሉም በፍልስጤም ምድር ወደ 7 ገዳማት ሲኖሯት፣ በእስራኤል ግን በሰሜኑ እስራኤል የጌታ ተወልዶ ባደገበት በደብረ ታቦርም በሁሉም ገዳማት የሉንም። በዛ ግሪኮችና ላቲኖች ነው የተከፋፈሉት። እንግዲህ ስለ ታቦር ተራራ ሁኔታ ባጭሩ ይሄን ይመስላል። አመሰግናለሁ መጋቢ ምስጢር። በሚያጓጓ ሁኔታ ነው ቦታውንም ስለዩት የተረኩልን። እንግዲህ እርሶም እንደተመኙት እኛም ለማየት ያብቃን የምንለው ቦታውን። እንግዲህ ሌላው ከዚሁ ከታቦር ተራራ ከደብረ ታቦር ጋር ተያይዞ በድርጅታችን በትላንትናው ዕለት ክብረ በዓል ተከብሮ ነበርና ምናልባት መምህር ማርቆስ በቅርብም ሆነ በዓሉም ተሳታፊ በመሆን የተመለከትካቸውም ነገሮች ስላሉ ምናልባት እንደዚህ አይነት ነገሮች ላይ እንደው ምን የምትለው ነገር አለክ? መልካም። እንግዲህ በፍልሰታ ጾም ከምናስባቸው በዓላት ጽንሰታን ጨምሮ ከዘጠኙ አበይት በዓላት የጌታችን በዓላት አንዱ የደብረ ታቦር በዓል በዚህ በፍልሰታ የምናከናውነው አብይ በዓል ነው እና ያው መጽሐፋዊና ሃይማኖታዊ እንደዚሁም ታሪካዊ ይዘቱን መጋቢ ምስጢር ሳሉ አድማሱ እንዳሉት በኢየሩሳሌም ብዙ ታምር ያለው ነው። በመጽሐፍም ብዙ ክብር የተገለጸበት ስለሆነ ትልቅ በዓል ነው። እንደው በሊቃውንት የሚነገሩ ነገሮች አንድምታው እዛ ላይ ስላለ እንደው ትውፊታዊ ነገሩ ላይ ቤተ ክርስቲያናችን በተለይ በሀገራችን በኢትዮጵያ ብዙ የሚባልለት ብዙ የሚነገርለት ነው ትውፊቱ። ትውፊቱ እንግዲህ ከዝማሬ ከመስጠት ጋራ ጅራፍ ከማጮህ ጋራ የሚገለጽ ነው እና እነዚህ ትውፊቶች እንዳይቀሩ እሴቶቹ እንዳይቀሩ ከጥንት ጀምሮ ቤተክርስቲያናችን በቃል ብቻ አይደለም የምታስተምረው፣ በአውደ ምረት ብቻ አይደለም የምታስተምረው፣ በትውፊት ታስተምራለች። አሁን ይሄ እንግዲህ ህጻናት እየዘመሩ ይህን ትውፊት ይህን ትምህርት ያስተላልፋሉና ይሄ ራሱ እንደ አንድ ትምህርት የሚወሰድ ነው። እንግዲህ በድርጅታችን ያሉ ሰራተኞች፣ የቴክኒክ ክፍል ሰራተኞች ደመቅ ያለ በዓል አሳልፈዋል። በበዓሉ ላይ ባልገኝም በዓሉ ግን በድምቀት እንደተከናወነ ነው የማውቀው። ቴክኒክ ሰራተኞች፣ ካሜራማኖች፣ ኤዲተሮቻችን እንደዚሁም ሌሎችም የአስተዳደር ሰራተኞች የተካተቱበት አዘጋጆችም ያሉበት በመዘመር ብፁዓን አባቶች ጋር በመሄድ ትውፊቱ በዚሁ ግቢ በጣም ጥሩ በሆነ መልኩ አሳይተዋል። ይህን ትውፊቱ እንዳይቀር ለሌላውም ማስተማሪያ የሚሆን ነው። እንግዲህ በመጨረሻም በድርጅቱ ግቢ ውስጥ ብፁዕ አቡነ ማቴዎስ የድርጅታችን የበላይ ኃላፊ ሊቀ ጳጳስ፣ የድርጅታችን የዋና ስራ አስኪያጅ ሊቀ መምህራን ፋንታሁን ሙጫ፣ ሌሎችም የአስተዳደር ኃላፊዎች በተገኙበት ብፁዕ አቡነ መቃሪዎስ የጅጅጋና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ስተገኙበት ተከብሯል። እንግዲህ ብፁዕ አቡነ ማቴዎስ ሰፋ ያለ ጠለቅ ያለ ትምህርት አስተምረዋል። ቅኔ ቀርበዋል። ልዩ ልዩ መዝሙሮች ቀርበዋል። ንግግሮች እንደዚሁ ቀርበዋል። በዓሉ ያው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን የምንከታተሉ ይሆናል። ይህ ተከናውኗል። እንደዚሁ በምስካየ ኅዙናን መድኃኔዓለም ገዳም እንደዚሁ ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ የአብነት ተማሪዎች በተገኙበት በዓሉ በድምቀት ተከብሮ እና ይሄ ትውፊቱ ለማሳየት መቅረት እንደሌለበት ትምህርት በእርግጥ በዚህ ዙሪያ የታሪክ የትውፊት መምህራን በዚህ ዙሪያ የሚናገሩ ጠለቅ ያለ እውቀት ያላቸው መምህራን የሚናገሩት ቢሆኑ ትውፊቱ ግን መቅረት እንደሌለበት ያው የሚታይበት ነውና እንዲቀጥልም ድርጅታችንም በቴሌቪዥንም እንደዚሁ ሰፊ ስራ የተሰራበት ነው። ወጣ ብለም ስንመለከት ደግሞ ህብረተሰቡ በጣም በደመቀ ሁኔታ ጅራፍ ማጮ ቀደም ብሎ የተጀመረ ነው እያየ ነው። ህጻናቱ በጣም ጅራፍ በተለይ በከተማው እንግዲህ በገጠሩ ምናክል እንደሚደምቅ ይታወቃል። በከተማ ግን በጣም ህጻናቱ ይህን ትውፊት በማስቀጠል ሙልሙል መስጠቱ በከተማ በጣም በሰፊው እየተሰራበት ነው። በገጠር ደግሞ በጣም ጠለቅ ያለ ነው እና ይሄ ከመስጠት ጋርም የተያያዘ ስለሆነ ትልቅ ትውፊት ያለው በዓል ነው። ይህን በድምቀት በዚህ በሳምንቱ ተከብሯል።
እሺ አመሰግናለሁ መምህር ማርቆስ ምናልባት መጋቢ ሚስተር እዚህ ላይ የሚጨምሩት ካለ ይጨምሩበታል ትክክል ነው ደብረታቦር ከቤተ ክርስቲያናችን አባይት ባላት አንዱ ነው ከዚህ ከድርጅታችን ውጭም እኔም መጋቢ ሚስተር ሳሉን በተገኝበት በመስካ ያዙናል መድኃኔዓለም ገዳም ተሳታፊ ሆነን አይተነዋል በተለይ በዛ ቦታ ላይ 50 አመቱ ነው በገዳም ውስጥ የደብረታቦር ክብረ በዓል ሲከበር 50ኛ አመቱ ነው ያዘው ከዚህ ጋር ተያይዞ እንደተባለው መምህር ማርቆስ እንዳልከው የቤተ ክርስቲያን ታሪኩን ትውፊቱን አባቶቻችን ጠብቆ ያቆዩልን ትውፊት ቅብብሎሽ እኛ ጋር ደርሷል ከዚህ ትውልድ ደግሞ ለደሚቀጥለው ትውልድ ደግሞ ማስተላለፍ ይገባልና በተለይ በዚህ በቤተ ክርስቲያን አካባቢ በሰንበት ትምህርት ቤቶች አካባቢ እንጂ አሁን በሌላ ቦታ የሚገጠሙ ግጥሞች ዜማዎቻቸውን ስንሰማ የቤተ ክርስቲያን ታሪክና ትውፊቱን የጠበቁ ነገር ወደልም ይሄንንም እንግዲህ ከግንድ የግድ ከእያንዳንዱ ቤተሰብ ከእያንዳንዱ የቤተ ክርስቲያን አባቶች ልጆችን ማስተማር ዩቱፊት ተጠብቆ እንዲቀጥል ማድረግ ይገባል ማለት ነውና ምናልባት መጋቢ ሚስተር እዚህ ላይ የሚጨምሩት አለ በተለይ ከዚህ ከምስካ ያዙን አልጋም ተያይዞ እሺ አመሰግናለሁ መምህር ባህሉ በጣም ሰፊ ነው በጣም የሚገርመው አሁን መለስ ብዬ ከዛው ከምንጩ ስንመለከት እዛ ላይ ከሚጎበኙት ደብረታቦር ተራራ ላይ ከሚጎበኙት እንደ ስዕል ተሰርተው በጥራት ባላቸው ሁኔታ ስዕላዊ መግለጫዎች ህፃናቱ ይሄ ጅራፉ ይህንን በደብረታቦር ተፈጸመ የሚባለው እንደ ትውፊትም በዛም ላይ ተቀምጧል። ምክንያቱም በዚህ በማቴዎስ ወንጌል ምዕራፍ 17 ላይ እንደተጻፈው በዚያ በተራራው ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ወቅት ያው ብርሃን ስለሆነ ቀኑም ሌሊቱም ህፃናቱ እዛው አደሩ። ከዛ ውጭ ግን በተራራው ግርጌ ዛሬ አርማጌዶን እየተባለ የሚጠራው አካባቢ እናቶች ልጆቻቸውን ሊፈልጉ ዳቦ ይዘው እንደሄዱ እና ጅራፍ በዛ ያጮሁ እንደነበረ ከዛ ጋር ተያይዞ የመጣ ትውፊት ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእስራኤል ምድር ያለውን የክርስትናን ትውፊት እንዳለ በባህልም ከእስራኤል ጋር ስለምንገናኝ ይህን ትውፊት እያራመደች ነው ያለችውና በሀገራችን በኢትዮጵያ በተለይ በጉባኤ ቤት በቅኔ ቤትም በአቋቋምም በድጓውም በሁሉም በጉባኤ ባለበት ሁሉ ልዩ በዓል እንደውም የተማሪ በዓል እስከሚመስል ድረስ ተማሪዎች እንዳለ ክረምቱን ማለት ይቻላል ከሐምሌ ጀምሮ እየለመኑ ዳቦውን፣ ንፍሮውን፣ ጠላውን የተለየ ስርዓት ነው የሚደረገው በመላው ሀገራችንና በዚህ በአዲስ አበባም እንደተባለው ለየት ባለ ሁኔታ በምስካየ ኅዙናን የተለያዩ ጉባኤ ቤት ስላሉ በዛ የተካሄደው ፕሮግራም ደግሞ የተለየ ነበረ። እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ፕሮግራም የተለያዩ መርሃ ግብሮችን በተለያየ አንግል እያዘጋጀ በመሆኑ ካዘጋጃቸው መርሃ ግብሮች አንዱ እዚሁ ከቴሌቪዥን ጣቢያው የተካሄደው ብፁዕ አባታችን የቴሌቪዥኑ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማቴዎስ ተገኝተው ሰፋ ያለ ስብከት ሰጥተዋል። እንደውም የስብከታቸው ርዕስ በዚህ መኖር ለእኛ መልካም ነው የሚል ነው። በዚህ መኖር ለኛ መልካም ነው ያለው ያው ቅዱስ ጴጥሮስ ነው በታቦር ተራራ በጣም ስለተደሰተ እንደው ከዚህ ወተን ወደዚህ ወደ አድካሚው ዓለም ሲያጎርሱት ወደሚናከሰው ሲያምኑት ወደሚከዳው ሲቀርቡት ወደሚርቀው ዓለም እንደው መመለስ የለብንም ጌታ ሆይ በዚህ መኖር ለኛ መልካም ነውና ለአንተ አንዲዳስ ለኤልያስ አንዲዳስ ለሙሴ አንዲዳስ አራት ዳሶች እንስራ ለኔ አላለም ፍቅር ለኔ የሚል ጥያቄ የለውም ይባላል እዛ እንቆይ ብሎ ስለነበር ያንን ነው ብፁዕነታቸው ያን ታሪክ ተቀብለው ዛሬ ደግሞ ታቦር ቤተክርስቲያን ናትና በቤተክርስቲያን መኖር በቤተክርስቲያን መቆየት በቤተክርስቲያን ማደግ በዛ መጽናት በእምነት መጽናት ለኛ መልካም ነው በሚል ብፁዕነታቸው ሰፊ ትምህርት ሰጥተዋል። እንግዲህ መምህር ማርቆስ እንደተከሱት ሌሎችም እንግዶች እነ ብፁዕ አቡነ መቃሪዮስ የሶማሌ ጅግጅጋና የምስራቅ ሐረርጌ ሀገረ ስብከት አህጉረ ስብከት ሊቀ ጳጳስም በዚያው ተገኝተው ጉባኤውን አድምቀዋል። የቴሌቪዥን ድርጅቱ ኃላፊዎችም እነ ሊቀ ማእምራን ፈንታው ሙጬ ሌሎችም በየደረጃቸው ያሉት ሁሉ ተገኝተው ስርዓቱን የቅኔውንም የዜማውንም ያለውን እንትን ተከታትለዋልና እጅግ በጣም ጥሩ እንደነበረ ነው። እንግዲህ ከአለን ሰዓት አንጻር ከዚህ በላይ መሄድ አንችልም። ወደሚቀጥለው ወደ ሶስተኛው ርዕሰ ጉዳይ እንሂድና እንግዲህ እንደሚታወቀው በነሐሴ 10 2004 ላይ የቤተ ክርስቲያናችን ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ እረፍታቸው ነው።
እንግዲህ የዛሬ 9 አመት ማለት ነው ዶሃላ እና ናሲያ 10 2004 ላይ ነው ያረፉትና እንደው እስቲ ጥቂት ስለ ቅዱስነታቸው ሁለታችሁም መምህር ማርቆስም ከዚህ በፊት በመተሰራበት የስራ ክፍል መጋቢ ሚስተርም ደግሞ እንደዚሁ በቅርበት በስራ ግንኙነት እንደው ማንሳት የሚገባን አንድ አንድ ነጥቆች ይኖራሉና እስቲ እንደው እዚህ ላይስ ምን ትላላችሁ ምን ታስታውሳላችሁ እስቲ ከመምህር ማርቆስ ልጀምር እሺ አመሰግናለሁ ብፁዕ ቅዱስ አሁን ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ህብረት ፕሬዝዳንት የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት ቤተ ክርስቲያኒቷን ለ20 አመታት በፓትርያርክነት የመሩ ታላቅ አባታችን ናቸው እንግዲህ ቅዱስነታቸው ነሐሴ 10 2004 ዓመተ ምህረት አረፉ ማለት ነው እንግዲህ ስራ ተቀብራቸው ደግሞ ነሐሴ 17 ተፈጽሟል እንግዲህ የሚታወቅ ነው እና ቅዱስነታቸው ስናስብ እንግዲህ በይሄ ሳምንት እሳቸው ምናስብበት ሳምንት ነው ከ10 ጀምሮ እስከ 17 ባለው ቅዱስነታቸው ያረፉበት አመታት ስለሆነ በማንኛውም ቀን የምንዘክራቸው አባት ናቸው እንግዲህ ቅዱስነታቸውን በእኛ አንደበት መግለጽ ይከብዳል ዓለም አቀፋዊ አባት ናቸው ስለሳቸው አሁን እኛ ምንናገር አይደለም ዓለም የምትናገርላቸው ናቸው አንዳንድ ግን እንደው በግል ማነሳው አንዳንድ ጉዳዮች አሉ ስለ ቅዱስነታቸው ቅዱስነታቸው እኔ በተለየ መልክ እንደው ያልተነገረላቸው አባት ናቸው ብያነሳለሁ ከምን አንጻር እንደው ምትለኝ ከሆነ ቅዱስነታቸው ያልተነገራቸው ለጋስ አባት ነበሩ እኔ ባወቅ ቅዱስነታቸው ቅዱስ አባታችን ጋር ገብቶ እንደው ተሸግራለሁ ብሎ የገባ ችግረኛ የሆነ መፍቴ ሳይዝ የሆነ እንደው ችግሩ ሳይፈታለት የወጣ ሰው እኔ አላቅም ምናልባት ብዙ በዚህ ድርጅት በዚህ በግቢያችን በጠቅላይ ቤተ ክህነትም እንደው አብዛኛው ሰራተኛ ጠርተህ ብትጠይቀው ቅዱስ አባታችን ጋር ገብቶ አልቅሶ ስራ የተሰጠው የበላ የጠጣ የቤት ክራይ የተከፈለለት አብዛኛው ትምህርት ቤት የተከፈለለት በአብዛኛው ማለት ነው ብትጠይቅ የሚናገር ነው እና ቅዱስነታቸው አልተነገርላቸውም ሌላው እንደው ባይነገርላቸውም ሌላው ዓለም የሚያውቀው ስለሆነ እንደው ይሄ ለጋስነታቸው በደንብ የተነገረ አይመስለኝም ብዬ ነው ማስበውና አንደኛው ይሄ ነው ቅዱስ አባት እሳቸው ጋር ገብቶ የሆነ መፍትሄ ሳይዝ የወጣ ሰው ነው ያላቅም በዚህ በነበረኝ ቆይታ ይሄን አቃለው ቅዱስነታቸው ደግሞ የሰው ፊት ይረዳሉ ብዙ ጊዜ ወደ ቤተክርስቲያንም ሲሄዱ በርቀት አሁን አንዳንድ አጃቢም ይከለክላል ያው ቅዱሳንች ጋር ለመድረስ እሳቸው ግን በርቀት ፊት ይመለከታሉ ሚያለቅ ሰው በርቀት ካዩ አምጣው አቅርበው ነው የሚሉትና ትልቅ አባት ነበር በዚህ ይሄን ያልተነገረላቸው ናቸው አባታችን ቢሆን ማሰው ሌላው ፍትህ አሰጣጣቸው ይገርመኝ ነበርና ፍትህ ሲሰጡ ለምሳሌ ፈርደውልህ ከሆነ ገስጸው ነው የሚልኩ ገስጸው ሰድበው ይልኳል ግን ተፈርዶላል ወይ ፍትህ አግኝታል እንዲህ ነበር የቅዱስ ናቸው በጣም ስልት ያለበት እና ፍታቸው በጣም ይገርመኛልና ቅዱስነታቸው ብዙ በውስጥ ያልተነገርላቸው ግን ዓለም ያወቃቸው ቤተክርስቲያንቷም ደግሞ በጣም በብዙ ደረጃ ከፍ ያደረጉ ቅዱስ አባታችን ናቸው ይሄን ሳምንት እሳቸው የምንዘክርበት ነው ሌሎችም ጉዳይ ይኖራሉ ማነሳው እስቲ መጋቢ ሚስጥር ሳሉ እውነት ነው እንግዲህ አንተ በቅርብ እዚህ ቦታ ከዚህ በፊትም ከሚዲያው በፊትም እዚህ ሰበካ ጉባኤም ስለሰራ በደንብ የምታውቀውን ነገር ነው የነገርከን። ሌላው ምንድነው እኔም ዝም ብዬ ስለሳቸው አንዳንድ መጽሐፍት እየተመለከትኩ ነበር በተለይ ቅዱስነታቸውን ከምናስታውስባቸው ፕሪስተን ዩኒቨርሲቲ እሳቸው 3ኛ ዲግሪያቸውን የሰሩት በፍልሰታ ማርያም ላይ ነው በነገረ ማርያም ላይ ነው የሰሩትና በጣም የጻፉ ጽሁፍ ይሄ ፔፐራቸው ራሱ የመመረቂያ ጽሁፋቸው በጣም የሚደንቅ ነው ረቀቅ ያለ ጥልቅ የቤተክርስቲያኒቷን ትምህርት የያዘ ነው እዚህ ነገረ ማርያም የምንለው ላይ ከፍልሰታ ጋር ተያይዞ እንደውም ወቅቱ አሁን ስለሆነ እሱንም እንደዚሁ ለማስታወስ ያህል ነው። ሌላው በተለይ ቅዱስነታቸው እንዳልከው ብዙ የሚታወሱበት ነገሮች አሉ። መጋቢ ሚስጥርም እንግዲህ ዜና ቤተክርስቲያን ጋዜጣ ላይ ከዛ ፊትም በሚሰሩ ስራ ብዙ ነገር የሚያስታውሱት ነገር ሊኖር ይችላልና እንደው እስቲ በዚህ ሳምንት ቅዱስነታቸው ስናስብ እንደው ምን ምንድን ነው ልናዘክር ልናስታውስ የሚገባው ይላሉ? እሺ አሁንም መምህር አመሰግናለሁ ስለ ብፁዕ ወቅዱስ አቡነ ጳውሎስ ስናገር አንዳንድ ምሳሌ ወይም ደግሞ ማስታወሳቸውን ነገሮች ማንሳት ፈልጋለሁ
ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት ነሐሴ 10 ቀን 2004 ዓመተ ምህረት ከዚህ ዓለም በሞተ ስጋ መለየታቸው እናውቃለን። እና ከዚያ ጋር ተያይዞ ቅዱስነታቸው ባረፉ ሳምንት አንድ መጽሔት ሳነብ መሐዘ ጥበባት ዳቆን ዳንኤል ክብረት የጻፉት የሳቸው አስተያየት ነው። እና ብፁዕ ቅዱስ አቡነ ጳውሎስ የቤተ ክርስቲያን ምሰሶ ነበሩ ብለው ነው የገለጿቸው። እኔም ይህንን ሀሳብ እጋራለሁኝ። ምሰሶ የሆኑ አባት ናቸው። ብዙ ታሪክ፣ ሰፊ ታሪክ አላቸው። የእሳቸውን የቅዱስነታቸውን ታሪክ በዚህ አጭር ጊዜ እናጠናቀቃለን ማለት ይከብዳል። እንደው አንዳንዶቹን ለማስታወስ ነው እንግዲህ ብፁዕ ቅዱስ አባታችን በ1928 ዓመተ ምህረት በአድዋ አባ ገሪማ ገዳም ከካህን ቤተሰብ እንደተወለዱ ነው በታሪካቸው የተመለከትኩት። ከዚያ ውጭ እንግዲህ ያው በዚያው ተምረው በቅድስት ሥላሴም አብዛኛውን ቅዱስ አባታችን እድሜያቸውን ያሳለፉት በትምህርት ዓለም ነው። እንግዲህ ወደ 2-3 ዶክትሬት እንዳገኙ በታሪካቸውም ላይ ስለተመዘገበ አብዛኛውን በትምህርት ዓለም አሳልፈዋል። ከዚያም በስራም ዓለም ከቅድመ ድረ ጵጵስና፣ ቅድመ ጵጵስና፣ ከጵጵስና በፊትም ቤተ ክርስቲያናችን በተለያየ መንገድ አገልግለዋል። መዘርዘሩ ጊዜ ስለሚያባክን ነው። ከዚያም በጵጵስናም ደግሞ እንደዚሁ በተለያዩ የስራ ኃላፊነት ላይ ካገለገሉ በኋላ እንግዲህ ቅዱስነታቸው በ1985 ዓመተ ምህረት ሐምሌ 5 ቀን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሆነው ተሾመዋል። ይህን ታሪካቸው ይናገራል። ሰኔ 25 ባለስምታቸው የሚከበረው ነው። ሐምሌ 5 ሰኔ 25 ው እንግዲህ በዚህ ተሹመዋል ማለት ነው። ቅዱስ አባታችን አጠቃላይ ቅድም እንደተገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በዓለም ከፍ በማድረግ ትልቅ ሚና የተጫወቱ አባት ናቸው። በፕትርክናም ደግሞ ረጅሙን ዘመን ያገለገሉ ብቸኛ አባት ናቸው። እንደዚሁም ደግሞ ብዙ መጻሕፍት የተተረጎሙት የታተሙት መጽሐፍ ቅዱስን ጨምሮ ማለት ነው፣ በግዕዝም በአማርኛም የተተረጎመው በቅዱስነታቸው ዘመን ነው። ሌላው ሁልጊዜ ታሪካቸው ሕያው ሆኖ ታሪኮቻቸውን የሚመሰክሩ በተለይም ቤተ ክህነት ውስጥ ያሉ ሕንፃዎች ማለት ነው ከዚሁ ከዘመናዊው መንበረ ፓትርያርክ ጀምሮ በቤተ ክህነት ውስጥ የነበረው ይሄ ሙዚየም የጥንቱ ሙዚየም ብቻ ነበረ፣ በጥርብ ድንጋይ የተሰራ ማለት ነው። ባለ አንድ ፎቅ ነው። ይሄም ከዚያ እንግዲህ በቅርብ ባጭር ጊዜ የብፁዓን አባቶች መኖሪያም፣ የዓለም አብያተ ክርስቲያናት እንግዶች መቀበያ፣ የጠቅላይ ቤተ ክህነት ህንፃ የተገነባው በቅዱስነታቸው ዘመን ነው። በአጠቃላይ በደርግ ዘመንም ተወርሰው የነበሩ ቤቶች አብዛኛውን መመለስ የጀመሩት በብፁዕ ቅዱስ አባታችን ዘመን ነው እና ትልቅ ዘመን ነው። ሌላው በጣም በጣም የሚገርመኝ ቅድም መምህር እንደገለጽከው ብፁዕ ቅዱስ አባታችን የመመረቂያ ጽሁፋቸውን በጾመ ፍልሰታ ላይ እንደሰሩ እኔም አንብቤያለሁ ከታሪክ ላይ። ነገር ግን እረፍታቸው መቼ ነው የሆነው? በጾመ ፍልሰታ። እንደው እግዚአብሔር ስራ በጣም ነው። እግዚአብሔር ዋጋችንን እንደማያሳጣ እንደሚከፍለን ይሄ ራሱ ግልጽ የሆነ ማስተማሪያ ነው ማለት ነው። እና ነሐሴ 10 ቀን ጾሙ ሳይጠናቀቅ እንደውም እዚህ ቅድስተ ቅዱሳን ማርያም ገዳም ለአንድ አባት ሲነግሯቸው ዛሬ ስንተኛ ሱባኤ ነው ብሎ ሲጠይቋቸው እንግዲህ ቅዱስ አባታችን አንዱን ሱባኤ ጨርሰን ሁለተኛው ልንይዝ ነው ሲሏቸው እኔ ግን ጨርሻለሁ ሱባኤን ብለው እንደተናገሩ ከዚያ በድንገተኛ በቅጽበታዊ ህመም ማለት ነው ድንገት ታመው እንግዲህ አንድ ቀን በ9 ወይም በ8 ነው ወደ ሆስፒታል የሄዱት። በ10 ህይወታቸው አልፋለች ማለት ነው። በሞተ ስጋ ተለይተዋል። እንግዲህ ነሐሴ 17 በቅድስት ሥላሴ ካቴድራል በከፍተኛ ድምቀት የቅዱስ ሲኖዶስ አባላት፣ የዓለም አብያተ ክርስቲያናት ሃይማኖት መሪዎች፣ እንደዚሁም ደግሞ የመንግስት ከፍተኛ ባለስልጣናት፣ የአድባራት አስተዳዳሪዎች፣ ከክፍለ ሀገር ሳይቀር ስራ አስኪያጆች፣ ምእመናን በተገኙበት በታላቅ ድምቀት ስርዓተ ቀብራቸው ተፈጽሟል ማለት ነው።
እንግዲህ ስለ ቅዱስነታቸው ብዙ ማለት እንችላለን ማለት ተጠቅሶ በዚህ አጭር ሰዓት ተጠቅሶ የሚያልቅ ነገር አይደለም። በተለይ እነዚህ ኮሌጆችን ራሱ ማስመለስ በሳቸው ጊዜ ናቸው። ቅዱስ ላሴም የጳውሎስ ኮሌጅም እንደገና ደግሞ የመቀሌ የፍሬምናጦስ አባ ሰላማ ከሳቴ እሱ ኮሌጅም በቅዱስነታቸው ነው። ከዛ በተጨማሪ እንደዚህ ተወርሶ በደዘመነ ደርግ ተወርሶ የነበሩ ቤቶች በሙሉ የተመለሱት በሳቸው ነውና በተለይ በርካታ ስራዊ ተሰርቷል በብፁዕ ቅዱስ አቡነ ጳውሎስ። ከዛ ውጭ ይሄ የውጭ ግንኙነትን በተመለከተም በርካታ ስራዎች ናቸው የተሰሩት። ገዳማት አድባራት በውጭ ዓለም እንዲስፋፉ ተደርጓል። ስብከተ ወንጌል እንዲጠናከር አድርገዋል። ከዛ ውጭም በተለይ በዚህ በኦሪየንታል ቸርች ዓለም አቀፍ ስብሰባ ላይ በመገኘት የቤተ ክርስቲያኒቷን ልዕልና ከፍ ያደረገ ስራ የሰሩ በታሪክም የሚታወሱ የሚዘክሩ አባታችን ናቸው። ምናልባት ወደፊትም በቀጣይ ፕሮግራም የምንሰራበት ነው የሚሆነው። እንደው ከማጠቃለሌ በፊት መምህር ማርቆስ እዚህ ላይ የምትጨምረው ነገር አለ ከሰዓታችን አንጻር? መልካም መምህር ጌታቸው፣ የምጨምረው ብዙ የለኝም፣ ግን ትዝብት ለማስቀመጥ ፈልጌ ነው። ቅዱስ አባታችን በዚህ መልኩ ነው ወይ የምንዘክራቸው የሚለው ነገር ማንሳት አለብን ብዬ አስባለሁ። በእውነት አሁን ስለ ብፁዕ ቅዱስ አቡነ ጳውሎስ መናገር እንደማንችል ይታወቃል። ክብራቸው፣ እውቀታቸው፣ የአመራር ጥበባቸው ይሄ ሁሉ ተነስቶ የሚያልቅ አይደለም እና በዚህ መልኩ ነው ወይ መታሰብ ያለበት፣ ቅዱስ ሲኖዶስ ሊያስብበት ይገባል ብዬ አስባለሁ። እና ይህ ትዝብት ለማስቀመጥ ነው። ሌላው ይሄ ጥናት የሚያደርጉ ሰዎች ለምሳሌ በብፁዕ ቅዱስ አቡነ ጳውሎስ እውቀት ዙሪያ ምን ያክል ጥናት ተደርጓል? እውቀታቸው የሚገኝ እኮ አይደለም። ደብዳቤዎቻቸው እኮ ትምህርት የሚሰጡ የነበሩ ናቸው። እና ይሄ ሌላው የአመራር ጥበባቸው በጣም ብዙ ያልነገርኩ እኔ ራሴ በግል የታዘብኳቸው የአመራር ጥበባቸው በጣም ብዙ አሉ ማቃቸው። እና እንደው እንደ ምሳሌ አንድ ነገር ላንሳ፣ እንደው ግላዊ እንዳይሆን እንጂ አንድ የስራ ኃላፊ እንደነገረኝ በወቅቱ ሁሌ ሲመሩ ይደረግ ይፈጸም ይደረግ ይፈጸም ብለው ይመራሉ። እና አመራሮች ስራ ኃላፊዎች ማለት ነው እንዴ ቅዱስ ናቸው፣ ሁሌ ይደረግ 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 ነው የሚሉት ብለው ተማረው ተሰልፈው ይመጣሉ። ምን ፈልጋችሁ ነው የመጣችሁት ሲሏቸው፣ እንደው ቅዱስ አባችን ተቸግረናል፣ ባለ ጉዳይ እርሶ ይደረግ ይፈጸም ይደረግ ብለው ነው የሚመሩት። እንዴት እንደዛ ያጨናንቁላል? እኔ እኮ የሁሉ አባት ነኝ እና አይደረግ አይፈጸም እላለሁ ወይ? እንደ ጉዳዩ ማስተናበር፣ ማስተካከል፣ ማስተዳደር ያለባችሁ እናንተ ናችሁ እንጂ እንዴት እኔ እኮ የሁሉ አባት ነኝ እና እንዴት እንደዚህ ነገር ልል እችላለሁ የሚል ምላሽ ሰጥተው የመለሱበት ጊዜ አውቃለሁ። እና በጣም ብዙ የአመራር ጥበባቸው በጣም የሚገርም ነው። በሀያ ዓመታቸው ቤተክርስቲያኗ እንዴት ቀጥ አድርገው ብዙ አብያተ ክርስቲያናት የሚነሱ ያው የታወቀ ነው። ብዙ የሚነሱባቸው ነገሮች ነበሩ፣ በጽሁፍ የሚወጡባቸው ነገሮች ነበሩ። ከብሔር ጋር ከፖለቲካ ጋር እያይዘው ብዙ የሚያነሷቸው ሰዎች እንደነበሩ ይታወቃል። ግን ቤተክርስቲያኗን ከፍ አድርገው ነው ቅዱስነታቸው ያረፉት እና ይሄ በዚህ ዙሪያ ጥናት ስለምን አይደረግም? ሌላው ተጋድሏቸው ብፁዕ ቅዱስ አቡነ ጳውሎስ መጋቢ ምስጢር እንዳሉት 7 ዓመታት በደርግ ታስረዋል። እንግዲህ ይህ ተጋድሎ ነው። እንግዲህ ቤተክርስቲያናችን ደግሞ በስንክሳር የምታስበው ተጋድሎ የፈጸመ ነው አደለ? እንደ ሰማዕት የሚቆጠሩ አባት ናቸው ብዬ ነው ማስበው። እና ይሄ በዚህ ዙሪያ ምን ተሰርቷል? እንደው ቤተክርስቲያኒቷ ስለምን ዝም ትላለች? ሌላው ልማታዊ ስራቸው በፊት ማስመለስ ብቻ አይደለም። አሁን በጠቅላይ ቤተ ክህነት የምናያቸው ትላልቅ ግንባታዎችን ብናይ በሳቸው ጊዜ የተሰሩ ናቸው። አድባራት የየራሳቸው መንፈሳዊ ዘመናዊ ትምህርት ቤት እንዲገነቡ ወይም መገንባት የጀመሩት በሳቸው ጊዜ ነው። ለምሳሌ ራጉኤልን ብናነሳ በቅዱስ ናቸው ጊዜ የተጀመረ ነው። ከዛ ተስፋፍቶ አሁን በየሀገረ ስብከቱ ዘመናዊ ትምህርት ቤት፣ በፊት እንደ አብያተ ክርስቲያናት ብዙ ጊዜ የአብነት ትምህርት እንጂ ዘመናዊ ትምህርት ላይ ብዙ አልነበረም እና የሚያበረታቱት የነበረው የልማት ስራ በዚህ እንደው ባጭሩ የሚነሱ ነገሮች አሉ አይደሉም። እና ቅዱስ ናቸው በብዙ መልኩ ሊጠቀሱ ሊወሱ በጥናት ሊካተቱ የሚገቡ ብዙ ስራዎች አሏቸው እና በወቅቱ ከጎናቸው ሲሯሯጡ የነበሩ እኔ ትዝብት ነው እና የአድባራት አለቆች ትላልቅ ሰዎች የት ገቡ ዛሬ? ቅዱስ ናቸውን በማሰብ ዙሪያ በሳቸው ዙሪያ የሚቀመጡ ትላል መጽሐፍት ይሁን ሌሎች የጥናታዊ ነገሮች ሁሉ ለምን በማውሳትስ በመዘከርስ በኩል ለምን ከፍ ባለ ደረጃ ይዘከሩ የሚለው እንደው ትዝብት ነው እና ለቀጣይ አባቶቻችንም እንደ ትምህርት ነው። አባቶቻችን አገልግለው ነው የሚያልፉት፣ ለምን አይዘከሩም? አሁን ስንክሳር የምናነበው እኮ ጥንት አባቶቻችን ያስቀመጡልን ስለሆነ ነው። የጥንቱ ገድላትም ቢሆን አባቶቻችን የጻፉልን የድሮ ባይጻፍ ባይቀመጥልን እንዴት እንዘክር ነበር? ስለዚህ አሁን ያሉ አባቶቻችንም ወደፊት ሲያልፉ በዚህ መልኩ ካልዘከርናቸው እንዴት ነው የሚሆነው? ከወቅትን አይተን ነገሮችን ወደኋላ ባንልና ቅዱስ ሲኖዶስ ደግሞ በተለይ የቅዱሳን ፓትርያርኮችን ዓመታዊ የእረፍት በዓል እንደው በልዩ ሁኔታ የሚዘከርበት ሁኔታ
አቅጣጫ ቢያስቀምጥ የሚል ሐሳብ ለመስጠት ነው። አመሰግናለሁ። በጣም ነው ማመሰግነው። እንግዲህ ሰፊ ጊዜ ቢኖረና ብዙ ብናወራ ጥሩ ነበር። ስለ ቅዱስነታቸው በዚች ባጭር ደቂቃ ብዙ ምናወራው ነገር የለም። ሌላው ምናልባት ስለሳቸው መጠቀስ የሚገባው ምንድነው? በኢትዮጵያ ቤተክርስቲያን ውስጥ በርካታ ኤጲስቆጶሳት ብፁዓን ሊቃነ ጳጳሳት የተሾሙት በሳቸው ዘመን ነውና ቢያንስ ከአርባ በላይ ሊቃነ ጳጳሳትም የተሾሙበት እንዳለ ነው የታሪክ መዛግብትም የሚያስረዱትና በአጠቃላይ ስለሳቸው ብዙ ነገር ማለት ይቻላል፣ ብዙ ማብራራትም ይቻላል። ቅዱስነታቸው ከዛም በተጨማሪ በዓለም አቀፍም ሰው ነበሩ። የዓለም አብያተ ክርስቲያናት ፕሬዚዳንትም ሆነው የተሾሙበት አለ። በርካታ ስራዎች ሰርተዋል። እንደተባለው አሁን መምህር ማርቆስ እንዳልከው በሳቸው ጽሁፎቻቸው ላይ እንደገና በተጋድሏቸው ላይ በአገልግሎታቸው ላይ እንግዲህ የሁለተኛ ዲግሪ የሶስተኛ ዲግሪ የሚሰሩ ተማሪዎችም ጥናት ሊያቀርቡበት ያም ጥናት ደግሞ ትውልዱ እንዲማርበት ማድረግ ይገባል። ይህ ትክክለኛ አስተያየት ነው። ይህም በተመለከተ ቅዱስ ሲኖዶስም ቤተ ክርስቲያንም ልታስብበት የሚገባ ጉዳይ ነው ማለት ነው። እና እንግዲህ ሰዓት ቢኖረን ሰፋ ያለ ጊዜ ወስደን ስለሳቸውን በተነጋገርን ጥሩ ነበር። ምንድን ነው እንግዲህ በተለያዩ አርዕስተ ጉዳዮች ላይ ተወያይተናል። በተለይ በዚህ በፍልሰታ ጾም ዙሪያ ያሉትን በዛም ውስጥ ያሉትን በዓላቶቹንም ሁሉንም ጠቃቅሰን አውስተናል። እንግዲህ እንደ ግል አስተያየት በተለይ አሁን እንግዲህ ጾሙ እያለቀ ነው። ጾሙ በሚያልቅበት ወቅት እንደው ምእመናን እንደው ያለ ልክ በመብላት በመጠጣት በመስከር ሳይሆን በዓላቱን ሁሉ ማክበር ያለብን በምህላ አሁንም የምህላ ዘመን የፈተና ዘመን በመሆኑ ጸሎታችን መቋረጥ እንደሌለበት ለማሳሰብ ነው። ሌላው ከዚህ ከደብረ ታቦር ጋር እንግዲህ በተያያዘ ጎጂ ባህሎችም አሉ። ጠቃሚው በጣም የጎላ ቢሆንም ለምሳሌ ርችት ከፈረንጅ የመጣ እንትን ነው። ጅራፍን የሚተካ ሳይሆን ሰዎችን የሚያስደነግጥ አሁን ዘመኑ የጦርነት ሰላም የጠፋበት ዘመን ስለሆነ ችግር ፈጣሪዎችም ይህን ምክንያት አድርገው ሌላ እንትን ስለሚሉ ይሄ ርችት በየቦታው ማጮህ፣ ሰውን ማስደንገጥ ይሄ በእውነት የቤተ ክርስቲያናችን ስርዓት አለመሆኑን በአጽንኦት ለመናገር እፈልጋለሁ። እሺ፣ ሁለታችሁንም በጣም ነው የምናመሰግነው። ምናልባት ረዘም ያለ ጊዜ ቢኖረ ኖሮ ሰፊ ውይይት ማድረግ እንችል ነበረ። ለጊዜያችን በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ እንግዲህ በወቅታዊ ጉዳይ ላይ በሶስት ርዕሰ ጉዳይ ከስራ ባልደረቦቼ ጋር ያደረግነውን ውይይት በዚሁ እናጠናቀቃለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ዝግጅት እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።